እሺ እንኳን ደህና መጣ። አሁን የምትገኘው የሜሪት ፕሮፐርቲስ ሳይት ላይ ነው የምትገኘው ማለት ነው። ያው እንግዲህ አንተ እግረ መንገድህን ነው አካባቢው ምን ይመስላል የሚለውን ነገር ለመከታተል ብለን የመጣኸው። እኛ ደግሞ እዚህ አካባቢ ላይ ቆንጆ እይታ የሚያዩ አፓርትመንቶችን እያስገነባን ነው ማለት ነው። እዚህ ጋር እንግዲህ የምታየው ግንባታው በጣም በከፍተኛ ፍጥነት እየተካሄደ ነው። ይህም የሆነበት ምክንያት እዚህ አካባቢ ላይ ግንባታ መዘግየት ፈጽሞ የማይቻልበት ቦታ ነው። ምክንያቱም ዙሪያውን እንደምትመለከተው የፓርክ ቦታ ነው። ብዙ ቱሪስቶች መጥተው የሚያዩበት ቦታ ነው። ስለዚህ ያላለቀ ህንፃ በፍጹም የማይፈቀድበት ቦታ ላይ ነው ያለው። ከመንግስት አስገዳጅ ውል ፈርመን ነው እንግዲህ እየሰራን የምንገኘው ማለት ነው። አካባቢውን ምናልባት አንተም በደንብ አይተዋል ብዬ አስባለሁ። ወደዚህ አካባቢ የምታገኘው ወደ ፍሬንድሺፕ ፓርክ የሚያየው ነው ማለት ነው። እዛ ጋር ፍሬንድሺፕ ፓርክ አለ። ቆንጆ አረንጓዴ የሆነ እይታ ይኖራል። በጣም አሪፍ የሆነ የወንዝ ዳርቻ ፕሮጀክት ወደ አምባሳደር ፍልውሃ ምናምን የሚሄድ የወንዝ ዳርቻ ፕሮጀክት አለ ማለት ነው። በዚህኛው በኩል ደግሞ አራዳ ፓርክ ነው ያለው። የሳት ፋውንቴን አለበት። 5 ኪሎ ሜትር የሳይክል መንገድ አለበት። ቅድም ያነሳውልህ የወንዝ ዳርቻ ፕሮጀክትም በዚህ በኩል ያያል ማለት ነው። ስለዚህ አሁን ከሜሪት ፕሮፐርቲስ የገዙ ሰዎች ምን የተለየ ጥቅም አላቸው ካልከኝ፣ እዚህ አካባቢ ያሉ ፓርኮች ላይ ለመግባት አንድ ቤተሰብ ያለው ሰው በቀን 1000 ብር ፓርኩ ጋር ብቻ ለመግባት ያወጣል። እዚህ ግን ቤት የሚገዛ ሰው በየቀኑ ከበረንዳው ላይ የሚያየው እይታ ይህንን ፓርክ ነው ማለት ነው። ከፈለገ ወደ አራዳ ፓርክ፣ ከፈለገ ወደ ፍሬንድሺፕ ፓርክ ያያል ማለት ነው። አሁን ከቪው አንጻር ብቻ ሳይሆን ደግሞ እዚህ አካባቢ ያሉ ፋሲሊቲዎች ምን አሉ የሚለውን ነገር ላንሳል። ምክንያቱም አንተ እየቀረስክ ያለው አዲሲቱ አዲስ አበባ ምን ትመስላለች የሚለው ነው እና እዚህ አዲሲቱ አዲስ አበባ ላይ ያሉ ነገሮች እዚህ ጋር ወረድ ብሎ 100 ሜትር ባልሞላ ርቀት ውስጥ አብረውት ቤተ መጻሕፍት አለ። ትምህርት ቤት ካነሳልኝ ካቴድራል ትምህርት ቤት አለ። ወደ ታች ሊሴ ገብረ ማርያም ትምህርት ቤት አለ። ጥቁር አንበሳ አለ። ትልቅ ሆስፒታል ያለበት ቦታ ነው እና ጥቁር አንበሳም ሆስፒታል ያለበት ነው። አሁን ደግሞ ራሱ ደግሞ ሜሪት ምን አለው የሚለውን አካባቢውን አነሳ። ራሱ ሜሪት የሚያስገነባው ሳይት ምን አለው የሚለውን ነገር ላንሳላችሁ። እዚህ ጋር ባለ 1፣ ባለ 2፣ ባለ 3 መኝታ ቤቶች ነው ያሉት። በጣም ቆንጆ እይታ ከማየታቸው በተጨማሪ የውስጥ ዲዛይናቸው በጣም አሪፍ ነው። ዋጋቸው ደግሞ በጣም አሪፍ ነው። አዲስ አበባ ላይ ጫፍ ያሉት ጥግ ላይ ያሉት እንኳን የሚሸጡበትን ዋጋዎች አብዛኞቻችሁ ታውቃላችሁ ብዬ አስባለሁ። እዚህ ግን ፒያሳ ላይ እየተገነባ ያለው ሳይት ባለ 1 መኝታ 5.1 ሚሊዮን ብር ነው። እንግዲህ በዚህ ደረጃ እያለ 70% የሚከፍል ደንበኛ ካለ ቀሪ 30%ቱን ኦፍ እናደርጋለን። ያ ማለት 5.1 የነበረውን ወደ 3.6 እናደርጋለን። ባለ 2 መኝታ 8.4 ነው፣ ወደ 5.8 እናወርድለታል። ባለ 3 መኝታ ደግሞ 12.6 ነው፣ ወደ 9.5 ሚሊዮን ብር እናወርድለታለን። እና እንግዲህ የደንበኞችም ይህንን የሚከታተሉ የቻናል ተመልካቾችም ይህን እድል ይጠቀሙበት። ቆንጆ እይታ፣ በጣም ሰላማዊ የሆነ አካባቢ ነው የሚሆነው። በነፃነት የሚኖሩበት በቃ በተለይ ሪታየር ኑሯቸውን ወደ አዲስ አበባ አድርጎ ሰላማዊ የሆነ ኑሮች መኖር የሚፈልጉ ሰዎች ይህ አካባቢ በጣም ምርጥ ነው። በጣም ጫጫታ አይበዛበትም። ሰላማዊ የሆነ ቦታ ነው። ወደ የትኛውም አቅጣጫ እንሂድ ካሉ ደግሞ በአራቱም አቅጣጫዎች መንገድ አማራጭ ያለበት። ስለዚህ ሞር ሪኮመንድ ማድረገው ሪታየር የሚያደርጉ ቤተሰብ ልጆች ያሏቸው ሰዎች በጣም ሰላማዊ የሆነ ኑሮ ስለሚኖርበት ሪኮመንድ አደርጋለሁ። ከዛ አሁን ይሄ የ70-30 አከፋፈል ብቻ አይደለም እኛ ጋር ያለው። በ10% ቅድመ ክፍያ መጀመር ይችላሉ። ለምሳሌ ባለ 1 መኝታውን 771 ሺህ ብር ከፍለው ቀስ እያሉ መክፈል ይችላሉ። ባለ 2ቱን ከ840 ሺህ ብር መጀመር ይችላሉ። ባለ 3ቱን ከ1.2 ሚሊዮን ብር መጀመር ይችላሉ። ሌላ ደግሞ የባንክ ብድርም ድንገት ቢያሳስባቸው እንኳን 60% ግንባታው እስኪያልቅ ከፍለው ከጨረሱ 40ውን በባንክ እናመቻቻለን። ይህም ጥሩ አማራጭ ነው ብዬ አስባለሁ። እንግዲህ መተህ ስላየህን በጣም ደስ ብሎናል። እግረ መንገድን ስለጎበኘህን እንግዲህ ደጋግመህ እንደምትመጣ ተስፋ አድርጋለሁ።